بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم كفل سبا سبات لاي نغنيا لن ياو بيتنا قاقرن ينبرو ببالفو كفل سبا سدس پروغرامات شنو يمدرسات شلاي سلا صلاة السفر جمرن محال لاي سوستنيا نتب ساننا سانبري قومنو ኢንሻአላህ ዛሬ ከዛው ካቆምንበት እናነሳለን። ስለ ሰላቱ ሰፈር እንግዲህ ያው አራት አራት የሆኑ ሰላቶች ወደ ሁለት ሁለት እንደሚታጠሩ በሰፈር ላይ እስካለን ድረስ አይተናል። ሁለተኛው መሳፈቱል ቀስር እስከምን ድረስ ነው? ምን ያክል ኪሎ ሜትሮችን سنጓዝ ነው እናሳጥረው የሚለውን አንድ ፈርሰህም አንድ ማይልም ከሰውየው ከተጓዘ አንድ ማይል ማለት 1748 ሜትር ማለት ነው ወይንም 1.7 ኪሎ ሜትር ማለት ነው። አንድ ፈርሰህ የሚለው ደግሞ ያው 5541 ሜትር ነው ወይም 5.5 ኪሎ ሜትር ከተጓዘ እንደሚያሳጥር ይሄኛው ራጂህ መሆኑን አይተናል። ሌሎችም ሁለት ቀን መጓዝ አለበት 3 ቀን ምናምን የሚሉ ነገሮችን አይተናል። ዋናው ግን ይሄኛው ከነብዩ አለይሂ ሰላሁ ሰላም ተግባር የተገኘ መሆኑን ለማየት ሞክረን ሶስተኛው ነጥብ ላይ አልመውዲዑ الذي يقصر منه ሰላት የሚታጠርበት ቦታ የሚለው ነጥብ ላይ ነው ያለነው። ذهب جمهور العلماء الى ان قصر الصلاه يشرع ሰላትን ማሳጠር ህጋዊ ነው ወደሚለው አብዛኞቹ ዑለማዎች አቋም አድርገዋል። بمفارقة الحضر سفرون اگرون بملايتو بچا ያሳጥራል። ከዛው ቦታ ጀምሮ አገሩን ከተለየበት ከወጣ ከድንበሩ ጀምሮ والخروج من البلد ካገሩ ከወጣ ጀምሮ ያሳጥራል ብለዋል። وان ذلك شرط ولا يتم حتى يدخل اول بيوتها እንግዲህ ይሄ ነገር ሸርጥ ነው ያገሩን ድንበር ማለፉ ለማሳጠር። مثلاን እኔ ደሴ ከሆነ ያለሁት ደሴ ወደ ወልዲያ መጓዝ ከፈለኩኝ እዚ ጢጣ መውጫው ጋር የደሴ ማለቂያው ጋር እዛ ከዛ በኋላ ነው ማሳጠር የምችለው ማለት ነው። حدود البلد ማለፍ አለበት ከቤት ወጥቶ መንቀሳቀስ አለበት ይሄ መስፈርት ነው ይላሉ። قال ابن المنذر دغمو اندي هلالو ولا اعلم ان النبي صلى الله عليه وسلم قصر في سفر من اسفاره كسفروቻቸው باندوم سفر نبي عليه الصلاه والسلام لما ساطراቸው اوقته يلنيم الا بعد خروجه من المدينه ككتموا وطا يالو سيሆኑ يجمرو مهوناቸው انجي ذاو بيتاቸው يالو سجدوال يميل مرجا يلنيم يلالو ابن المنذر. وقال انس دغمو اندي هلالو صليت الظهر مع النبي صلى الله عليه وسلم بالمدينه ظهرا بمدينه كتما وسط 44 ركعه ادرغن سجدن وبذل حليفه ركعتين انغدي كمدينه وطابلو دمو ذل حليفه ميبال بوت الله ይሄ ለሐጅ ኢህራም የሚደረግበት ቦታ ነው። እዛ ቦታ ላይ ደግሞ ረካዓተይኒ ሁለት ረካዓ አድርገን ሰገድን ይላል። እንግዲህ ከመዲናው ከመካ አይሚን ከመዲና ከከተማው ወጣ ተብሎ ቀስር እንደሚጀመር ያሳየናል። ረዋሁል ጀማዓ ويرى بعض السلف ان من والسفر يقصر ولو في بيته كفيل ሰለፎቻችን ግን ምንብናል አንድ ሰው ሰፈር መውጣትን ያሰበ ሰው ቤቱ ውስጥ ሆኖ ቀስር ማድረግ ይችላል። ቀስር አድርጎ ሊወጣ ማለት ነው። ያው መውጣቱን ግን በደንብ አዝም አድርጓል ይሄ ይቻላል ያሉ ከፊል ዑለማዎች አልፈዋል ነው። አራተኛው ነጥብ መታ የቲሙል ሙሳፊር ወሰንተኛ የሆነ ሰው መንገደኛ የሆነ ሰው መች ነው ሶላቱን ሞልቶ የሚሰግደው የሚለውን እንዴ المسافر يقصر الصلاة مسافر صلاة يسطر المدام مسافرا وسنتنيا اسكهونا درس فإن أقام لحاجة ينتظر قضاءها لهونج لفصمات لميكجلو قداي سان يتتبابك عند اگر لاي بكمت قصر اهنم قصر الصلاة كذلك عنده صلاة يسطر لهونم حاجاون اسكميا مولا درس لانه يعتبر مسافرا لمن دنو يملا منلو ياو منغدنيا يميل سم سلتسطرو نو وين اقام سنين يهنن حاجاون بمتطابق رغد امتات انكم بيقوي
ለምሳሌ የጠፋው ልጅ ፍለጋ ወደ ተለያየ ሀገር እየተንቀሳቀሰ ሰውየው ቢፈልግ ያንን ልጅ ማግኘት ነው ሁሌ ዓላማው፣ ሁሌ ትጋቱ። በጧት ተነስቶ በተለያየ አካባቢ ወረቀት እየለጠፈ እንዲህ እንዲህ እያለ ዓመታት ሊቆይ ይችላል። ስለዚህ የሰው አሁንም ሙሳፊር ነው፣ ማሳጠር ይችላል ነው ዓመታትን እንኳን ቢቆይ ፈኢነው ልኢቃመተ ሙደተ ሙዓየና ለተወሰነ ለተገደበ ጊዜያቶች መቀመጥን ቢነይትስ ፈለዚ እክታረሁ ኢብኑልቀይም የመረጡት አቋም አነ ልኢቃመተ ላተኽሩጁ ዐን ሑክሚ ሰፈር ኢቃማ አሁንም መቀመጥን መነየት ለአንድ ወር ልቀመጥ ብሎ መነየት አሁንም ከሙሳፊርነት አተዋጣውም ይላሉ ኢብኑልቀይም አልጀውዚ ዐለይሂ ረሕመቱላህ። ሰዋኡን ጣለት አም ቀሱረት ይህቺ ኢቃማው መቀመጡ ረዘመችም አጠረችም ያው ሙሳፊር ሙሳፊር ነው ይላሉ። ይህ የሚሆነው ግን ማለም የስተውጥኒል መካነ ቦታውን መኖሪያ አድርጎ እስካልያዘ ድረስ ነው። አለዚ አቃመ ፊህ ያረፈበትን ቦታ በቃ ቤት ሰርቶ ሚስት አግብቶ ምናምን እንደዚህ ቢዝነስ እየሰራ ምናምን እስካልሆነ ድረስ ለተወሰነ ጊዜ መቀመጥ ቢነይትም ችግር የለውም ያው ሙሳፊር ነው እያሳጠረ ይስገድ ይላሉ። ወሊልዑለማ ፊ ዛሊከ አራኡን ከሲራ እንግዲህ ዑለማዎች መቀመጥን ከነየተ ማሳጠር አለበት የለበትም በሚለው አጀንዳ ዙሪያ የተለያየ መላምት፣ የተለያየ ሀሳብ፣ የተለያየ ፈትዋ አላቸው። ለኸሰሃ ብንልቀይም ኢብንልቀይም አጠር አድርገው በዝርዝር አስቀምጠውታል። ወንተሰረ ሊረእይህ ሆኖም ግን መጨረሻ ላይ የእሳቸው ረእይ አግባብነት እንዳለው በደንብ አጥብቀው ተከራክረዋል ይሉናል። ፈቃለ አሉ ኢብኑልቀይም እንግዲህ ሊጀምሩ ነው፣ በሰፊው ነው የሚተነትኑት። ከዚህ በኋላ ያው እንግዲህ የእሳቸውን ንግግር ነው የምናደምጠው ኢንሻአላህ። እንዲህ አሉ፣ አቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ተቀመጡ፣ ቢተቡከ በተቡክ ሀገር ተቀመጡ፣ 20 የውመን 20 ቀን የቅሱሩ ሰላ ሰላትን እያሳጠሩ የተቡክ ዘመቻን ጊዜ ያው 20 ቀን ነው የቆዩት ማለት ነው። ወለም የቁል ሊልኡማ ለህዝቦቻቸው አላሉም፣ ላየቅሱሩ ረጅሉ ሰላተ አንድ ግለሰብ ሰላትን አያሳጥር፣ ኢዛ አቃመ አክፈረ ሚን ዛሊክ ከ20 ቀን በላይ ከቆየ አያሳጥር ብለው መልእክት አላስተላለፉም። ወላኪን ኢተፈቀ ኢቃመትሁ ሃዚህ ልሙዳ ሆኖም ግን የአጋጣሚ ነገር ሆነና 20 ቀን ያክል ብቻ እንዲቆዩ ያው ከ20 ቀን በላይ እንዳይቆዩ የአላህ ቀዳና ቀደር ነበረ እንጂ ከ20 ቀን በላይ ማሳጠር ስለማይቻል አይደለም በ20 ቀን የተመለሱት እንደማለት ነው። ወሃዚህ ልኢቃማ ፊ ሓል ሰፈር ይህች እንግዲህ መንገደኛ እያለ ሰውየው የሚቀመጣት ቅማጤ ላተኽሩጁ ዐን ሑክሚ ሰፈሪ ያው ሙሳፊር ከመሰኘቱ መንገደኛ ከመሰኘት አታወጣውም። ሰዋኡን ጣለት አም ቀሱረት በዛችም አነሰችም ኢዛ ካነ ገይሩ ሙስተውጢኒን ከመቀመጥ ውጭ አለ እስከሆነ ድረስ። ያ ማለት እንግዲህ ያው ቤተሰብ መስርቶ ቤት ገንብቶ ምናምን ማለት ነው። ወላ ዓዚሚን ዓለል ኢቃመቲ ቢዛሊከ ልመውዲዕ በዚህ ቦታም ላይ ለመቀመጥ ዓዝም የሆነ ቁርጥ ያለ እርምጃ እስካልወሰደ ድረስ። ወቀድ እክተለፈ ሰለፉ ወልኸለፉ ፊ ዛሊከ እክትላፍን ከሲራ ሰለፎቹም ኸለፎቹም በዚህ አጀንዳ ላይ ሰፊ የሆነ ልዩነት አንጸባርቀዋል። ፈፊ ሰሒሕ ልቡኻሪ በሰሒሕ ቡኻሪም ዓን ብኒ ዓባስን ኢብኑ ዓባስን ዋቢ አድርገው እንደዘገቡት ቃለ እንዲህ ብለዋል፣ አቃመ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ተቀመጡ፣ ፊ ባዕድ አስፋሪህ በከፊል መንገዶቻቸው 19 ቀን ይሰሊ ረክዓተይኒ ሁለት ረክዓ እየሰገዱ ፈነሕኑ ኢዛ አቀምና 19 19 ቀንን በተቀመጥን ጊዜ በአንድ አገር ንሰሊ ረክዓተይኒ ሁለት ረክዓ እንሰግዳል ወኢን ዚድና ዓላ ዛሊከ አትመምና ከ19 ቀን ከጨመርን ደግሞ ሞልተን እንሰግድ ነበረ ብለዋል ኢብኑ ዓባስ። ወዛሂሩ ከላሚ አሕመደ የኢማሙ አሕመድ ግልጽ የንግግራቸው መልእክት አነ ብን ዓባስ እብኑ ዓባስ አራደ ሙደተ መቃሚህ ቢመካ በመካ የሚኖርበትን ጊዜ ነው ያሰቡት። ዘመን አልፈትሒ የፈትሑ ዘመን 19 ቀን ተቀምጠናል የሚሉት ማለት ነው። ፈኢነሁ ቃለ ብለዋል፣ አቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ተቀምጠዋል ቢመከተ በመካ 18 የውመን 18 ቀን ተቀምጧል። ሚነል ፈትሒ ከፈትሑል መካ ይዘው ማለት ነው። ሊአነሁ አራደ ሑነይነን ወደ ሑነይን አገር ሄደው እዛ ዘመቻ ስላሰቡ ማለት ነው። ወለም የኩን ሰመ አጅማዕል መቃመ መቀመጥን አልነየቱም ነበረ። ምክንያቱም ወደ ሑነይን መሄድን
አስበው ስለነበረ ማለት ነው። አጅማዐ ማለት የማሰብ ነው። ወሃዚህ ኢቃመቱሁ አለቲ ረዋሃ እብኑ ዐባሲን ወቃለ ገይሩ። ይህች እንግዲህ እብኑ ዐባስ የዘገባት ዘገባ ነች። ሌላው ደግሞ እንዲህ ብሏል። በል አራደ እብኑ ዐባስ መቃመሁ ቢተቡክ። አይ እዛ 19 ቀን ያለው እብኑ ዐባስ የተቡክን 20 ቀን ኖሩ የተቀመጡ ያልንበትን ነው እንደዛ ያለው። እንግዲህ ወይ የመግቢያውን ቀን ወይ የመውጫውን ቀን ትቶ ማለት ነው። የመካ ከሆነ እንግዲህ 18 ቀን የሚለውን የመውጫውንም ቆጥሮ ነው ማለት ነው። በዚህ መልኩ ማስታረቅ ይቻላል። ከማ ቃለ ጃቢር ብኑ ዓብድላሂ አቃመ ነቢዩ ሰለላሁ ዓለይሂ ወሰለም ቢተቡክ። ነቢዩ ተቡክ ተቀምጠዋል። ዕሽሪነ የውመን 20 ቀን ተቀምጠዋል። ዩከስሩ ሰላ የቅስሩ ሰላ ሰላትን እያሳጠሩ ብለዋል። ስለዚህ እብኑ ዐባስ 19 ቀን ተቀመጥን ያሉት ያው ይሄንኑ ተቡክ የተቀመጡትን 20 ቀኑን ነው በሚል በሌላ መልኩ ታይቷል ነው። ረዋሁ ልኢማሙ አሕመዱ ፊ ሙስነዴ ወቃለ ልሚስወሩ ብኒ መክረመተ አቀምና ማዐ ሰዕድን ከሰዕድ ጋር ተቀመጥን ቆየን ቢባዕድ ኩረሻም ከሻም ቀበሌዎች መካከል በአንዷ ቀበሌ በአንዷ ሀገር አርባዒነ ለይለተን 40 ሌሊቶችን አሳለፍን የቅስሩሃ ሰዕዱን ሰዕድ አሳጥረው እየሰገዱ ወነቲሙሃ እኛ ሞልተን እየሰገድን ተቀምጠናል አሉ። ወቃለ ናፊዑን ናፊዑም አሉ አቃመ እብኑ ዑመረ ቢአዘርቢጃን እብኑ ዑመር አዘርቢጃን ቆዩ ሲተተ አሹሪን ስድስት ወራቶችን ቆይተዋል ዩሰሊ ረክዓተይኒ ሁለት ረክዓ እየሰገዱ ወቀድ ሓለ ተልጁ በይነሁ ወበይነ ድኹል አዘርቢጃን እንዳይገቡ ስድስት ወር ያገዳቸው ያቀባቸው ነገር ቢኖር ይሄ የበረዶ ግግሩ ነበረ ይላሉ። በረዶ በጣም ከፍተኛ ግግር ነበር እና ያ እስከሚቀልጥላቸው ድረስ መግባት ስላልቻሉ ነው ይላሉ። ሰልጅ ማለት እሱ ነው። ወቃለ ሐፍስ ብኒ ዑበይድላሂ አቃመ አነስ ብኒ ማሊክን ቢሻሚ ሰነተይን። እንግዲህ አነስ ኢብኑ ማሊክ ሻም አገር 2 ዓመት ተቀምጠዋል። ዩሰሊ ሰላት አልሙሳፊር ያው እያሳጠሩ እየሰገዱ ብለዋል። ወቃለ አነሱን አነሳሉ አቃመ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም ቢራም ሀርሙዝ በዚህ አገር 7 አሹሪን 7 ወር ተቀምጠዋል። የቅስሩን ሰላህ ሰላትን እያሳጠሩ ወቃለ አልሐሰኑ ሐሰን አሉ አቀምቱ ማ ዓብድራሕማን ብኒ ሰሙረተ ቢካቢል ሰነተይን ካቢል በተሰኘ ሀገር ከዓብደራሕማን ብኑ ሰሙራ ጋር 2 ዓመት ተቀምጠናል። የቅስሩ ሰላህ ዓብደራሕማን ሰላትን እያሳጠረ አሉ። ወላ የጅምዑ ጀምዑ ግን አያደርግም ነበረ አሉ። ወቃለ ኢብራሂም ኢብራሂም አሉ ካኑ ዩቂሙነ ቢረይ አሰነህ ወአክተሩ ሚን ዛሊክ። እንግዲህ በረይ እንደዚሁ 1 ዓመትና ከዛ በላይ ይቆዩ ነበረ። ወሰጅስታን አሰነተይን በሰጅስታንም እንደዚሁ ሀገር 2 ዓመት ይቆዩ ነበር አሉ። ፈሃዛ ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም ወአስሓቢህ። ይህ እንግዲህ የነቢዩና የባልደረቦቻቸው ፈለግ ነው። ከማተራ እንዳየኸው ይላሉ ኢብኑል ቀይም ወሆ ሰዋቡ፣ ትክክለኛውም ይሄው አቋም ነው ይላሉ። እንግዲህ የራሳቸውን አቋም በዚህ መልኩ ጠገብ አድርገው ካሳዩ በኋላ የሌሎቹን ተቃራኒ ሀሳብ ያላቸውን አኢማዎች ሊዘረዝሩ ነው። ወአማ መዝሀቡ ናስ፣ ሌሎች ሰዎች የሄዱበት አቋምማ ፈቃለ ልኢማሙ አሕመድ፣ ኢማሙ አሕመድ አሉ ኢዛ ነዋ ኢቃመተ 4 አያሚን አተም። አንድ ሰው 4 ቀን በአንድ ከተማ ላይ እቆያለሁ ከአራት ቀን በላይ እቆያለሁ ብሎ ካሰበ ይሙላ ይላሉ። ወኢነዋ ዱነሃ ቀሰር፣ ከአራት ቀን በታች ከሆነ መቀመጥን የነየተው 3 ቀን 2 ቀን ይሆን ሊሆን ነውና እንዲህ ከሆነ ግን ያሳጥር ይላሉ። ወሐመለ ሃዚህ አልአሳረ ከላይ እንግዲህ የዘረዘርናቸው ዓመት 2 ዓመት 6 ወር 7 ወር 20 ቀን 18 ቀን 19 ቀን የተባሉት ከላይ የተዘረዘሩትን ሁሉ በዚህ መልኩ ተርጉሟል። አላ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ነቢዩ ወአስሓበሁ ባልደረቦቻቸውም ለም ዩጅሚዑ ልኢቃመተ ልበታህ ቁርጥ ያለ መቀመጥን ስላልነየቱ ነው። ቢነይቱ ኖሮ አይ ሞልተው ይሰግዱ ነበረ ብለው ነው የተረጎሙት። በልካኑ የቁሉን ይሉ ነበር አሉ ኢማሙ አሕመድ። አልየውመ ነኽሩጅ ዛሬ እንወጣል፣ ገደን ነኽሩጅ ዛሬ አልተሳካም ነገ ይመጣል፣ ነገም ዛሬ እንወጣለን እያሉ ነበር የኖሩት። ወፊ ሃዛ ነዘሩ ላ ይኽፋ እንግዲህ ይሄ እንትን አለው ማለት የሚያስኬድ ነገር አይደለም አይነት ነገር ነው። ወፊ ሃዛ ነዘሩ ማለት
አጥጋቢ አይደለም እንደማለት ነው። ምልከት አለ ማለት አጥጋቢ አይደለም። ይሄ ምክንያት ይሄ ሎጂኩ ሚያስኬድ ሎጂክ አይደለም ነው። ላይኽፋ ግልጽ የሆነ ነገር አላሉ። እሱም ፈኢነ ረሱላላሂ ሰለላሁ ዐለይሂ ወሰለም ነቢዩ ፈተሐ መካ መካን ከፍተዋል። ወሄ ማሄ እሷ ሆና ሳለች መካ ማለት ነው። እንግዲህ ሀገራቸው ሆና ሳለች ወይንም ደግሞ በጣዖት የታጀበች ሀገር ሆና ሳለች ወአቃመ ፊሃ በእሷም ተቀምጠዋል። ዩአሲሱ ቀዋዒድ አልኢስላም የእስልምና መሰረታዊ የተባሉ ነገሮችን መሰረት እየጣሉ ኖረዋል። ወየህዲሙ ቀዋዒድ ሽርክ የሽርክን ከስር መሰረቱ መንግለው እየጣሉ እያፈራረሱ ኖረዋል። ወዩመሂዱ አምረ ማ ሐውለሃ ሚን አልዓረቢ በዙሪያው ያሉ በመካ ዙሪያ ያሉ ሀገራቶችንም እንደዚሁ ለእስልምና እያመቻቹ ነው የቆዩት። ወመዕሉሙን ቀጥዓን ቁርጥ ያለ እውቀት እንወስዳለን እዚህ ቦታ ላይ አነ ሃዛ የሕታጁ ኢላ ኢቃመቲ አያም ጊዜያትን የሚያስቆይ ስራ ነው ሲሰሩ የነበረው። ምክንያቱም እንግዲህ የእስልምናን መሰረት መጠንሰስ፣ የሽርክን መሰረት መገልሰስ፣ በዙሪያው ያሉ ከተሞችን ማነጽ ማደስ፣ ይሄ እንግዲህ በአራት ቀን የሚያልቅ አለመሆኑ እሙን ነው፣ የታወቀ ነው። ወላ የተአታ ፊ የውሚን ዋሒድን ወላ የውመይን ወከዛሊከ በአንድ ቀን አሊያም በሁለት ቀን የሚያልቅ ተግባር አይደለም። ወከዛሊከ እንዲሁ ኢቃመቱ ቢተቡክ ተቡክ መቀመጣቸው ፈኢነሁ አቃመ የንተዚሩ ለዐድዋ ጠላትን እየተጠባበቁ ነው የቆዩት። ወሚን አልመዕሉም ቀጥዓን አሁንም ቁርጥ ያለ እውቀት እዚህ ውስጥ እናገኛለን። አነሁ ካነ በይነሁ ወበይነሁም ዒደቱ መራሒሊን ተሕታጁ ኢለ አያም ጊዜያትን የምትፈልግ በጣም ሰፊ የሆነ እርከኖች እንዳሉት የታወቀ ነው። ወሆ ያዕለሙ አነሁም ላ ዩዋፉነ ፊ አርባዓቲ አያም እንግዲህ እነዚህ ሰዎች ያው የተቡክ ዘመቻ የታወቀ ነው፣ ጦርነት አልተካሄደበትም። ያው ሁሉም ለመገበር ቃል ገብተው ነው የተለያዩት። እነዚህ ሰዎች እንግዲህ በአራት ቀን በምን የሚሆን ነገር አይደለም። በዛ ላይ ተቡክ ተቀምጠው እነ ኻሊድን ፈንጠር ወዳለች ሀገር እየላኩ እዛ ሀገር ያለውን ፈትሕ እንዲያደርግ ምናምን በጣም ብዙ ስራ ነው የተሰራውና ሲራው ላይ ስንመለከተው ይሄ እንግዲህ በአራት ቀን በሁለት ቀን የሚፈጸም አለመሆኑ የታወቀ ነው። ሎጂካሊ ምንም ጥርጥር የለውም ነው። ወከዛሊከ ኢቃመቱ ብኒ ዑመረ ቢአዘርቢጃን ሲተተ አሹር እብነ ዑመር አዘርቢጃን ስድስት ወር መኖራቸው የቅሱር ሰላ ሰላትን እያሳጠሩ ሚን አጅሊ ሰልጂ ለግግሩ በረዶ ብለው ወሚን አልመዕሉሚ አነ ሚስለ ሃዘ ሰልጅ ላ የተሐለል በዚህ ጊዜ ሟምቶ ወየዙብ ፊ አርባዓቲ አያም በአራት ቀን ሟምቶ እዛች ሀገር ላይ እንደማይገቡ የታመነ ነው። ምክንያቱም ስድስት ወር ሊቆይ የቻለ ሰልጅ በአራት ቀን ይሟሟል ተብሎ ተአምርን መጠበቅ በሰው ልጅ አእምሮ የሚታሰብ ነገር ስላልሆነ ቢሐይቱ ተፍተሑ አጥሩክ መንገዱን ለመክፈት ወይም ትፍተሑ ጥሩቅ መንገዷን ለመከፈት በአራት ቀን ይሳካል ብሎ ማሰብ የማይሆን ነገር ስለሆነ ነው ይላሉ። ወከዛሊከ ኢቃመቱ አነስን ቢሻሚ ሰነተይን የቅሱሩ ወኢቃመት አሰሓበት ቢራም ሃርሙዝ ሰብዓተ አሹሪን የቅሱሩን ወሚን አልመዕሉሚ አነ ሚስለ ሃደ አልሒሳሪ ወልጅሃድ ይሄን የመሰለ እንግዲህ ከበባ ማድረግ ሒሳር አንድ ነገር መክበብ ሒሳር ይባላል። ወልጅሃድ ጅሃድ ማድረግ ላየንቀጢ ፊ አርባዓቲ አያም በአራት ቀን እንደማያልቅ የታወቀ ነው። ይሄ ምንም ጥርጥር የለውም አሉ። ወቀድ ቃለ አስሓቡ አሕመድ ባይሆን ግን የኢማሙ አሕመድ ባልደረቦች እንዲህ ብለዋል። ኢነሁ ለው አቃመ ሊጅሃድ ዓድውን አው ሐብሲ ሱልጣኒን አው መረድን ቀሰር ጠላትን ለመዋጋት ወይንም አንድን ባለስልጣን ለማገት ወይንም በበሽታ ምክንያት አንድ ሰው ቢቀመጥ እዛች ሀገር ላይ መንገድ የሄደባት ሀገር ላይ ያሳጥራል ብለዋል። እኒህ ደግሞ ትንሽ ፈታ አድርገውታል ጉዳዩን። ሰዋኡን ገለበ ዓላ ዘኒህ እንቅዳ አልሓጀት ፊ ሙደትን የሲራ በትንሽ ቀናቶች ያልቅልኛል ብሎ ቢያስብም አው ጠዊላ ወይንም ደግሞ በረጅም ጊዜ ነው የሚያልቅልኝ ብሎ ቢያስብም ማሳጠር ይችላል ይላሉ የኢማሙ አሕመድ ባልደረቦች። እና ሸይኹ ምን ይላሉ? ወሃዛ ሁወ ሰዋብ ይላሉ ኢብኑ አልቀይም አልጀውዚ። ይህ ነው ትክክለኛው የኢማሙ አሕመድ ባልደረቦች ያሉት ነገር ነው ትክክለኛው አሉ። ሆኖም ላኪን ሸረጡ ፊህ ሸርጠን ላ ደሊል ዓለይህ ሚን ኪታቢን ወላ ሱነቲን ወላ ኢጅማዕ ወላ ዓመል ሰሓባ። ባይሆን ደህና ፈታ አድርገውት ጉዳዩን ጥሩ መጥተው ሳለ ከቁርአንም ሆነ ከሐዲስ ከዑለማዎች ስብስብነትም ሆነ ከሰሓቦች ተግባር ባልተገኘበት መልኩ ደሊሎች እንግዲህ እኒ ናቸው።
ከነዚህ የደሊል ምንጮች ምንም አይነት መረጃ ሳያገኙ ግን ሸርጥ ማድረጋቸው ይሄ አግባብነት የለውም አሉ። ፈቃሉ ሸርጡ ዛሊከ እሕቲማሉ እንቅጣኢ ሓጀቲ ማለታቸው፣ ሓጃዬ ይፈጸምልኛል የሚል መላምት ካደረበት ማለታቸው። ፊል ሙደት ለቲ ላ ተቅጠዑ ሑክመ ሰፈር፣ የሰፈርን ሑክም በማትቆርጥበት ጊዜያት ማለታቸው። ይሄ ማዱን አልአርባዓቲ አያም፣ እሷም በኢማሙ አሕመድ ንግግር መሰረት ከአራት ቀን በታች ነችና። ፈቃለ ሚን አይነ ለኩም ሃዛ ሸርጥ፣ ይህን ሸርጥ ከየት አመጣችሁት አሉ። ፈቃለ የሚሉት እንግዲህ እዚህ ጋር ጣልቃ ገብተው ያው ሸይኹ መሆናቸው ነው፣ ሸይኽ ሰይድ ሳቢቅ ዓለይሂ ረሕመቱላህ መሆናቸው ነው። ሚን አይነ ለኩም ሃዚህ ሸርጥ የሚሉት ደግሞ ኢብኑል ቀይም መሆናቸው ነው፣ እያማጎቱ ነው እንግዲህ። ወነቢዩ ሰለላሁ ዓለይሂ ወሰለም ለማ አቃመ ዚያደተ ዓላ አርባዓቲ አያም፣ ከአራት ቀን በላይ በቆሙ በተቀመጡ ጊዜ በቆዩ ጊዜ የቅሱሩ ሶላተ ቢመካ ወቢተቡክ፣ በመካና በተቡክ ሰላታቸውን እያሳጠሩ ለም የቁል ለሁም ሸይአ፣ ምንም ነገር አላሏቸው ለባልደረቦቻቸው። ወለም ዩበይን ለሁም፣ ለእነሱም አላብራሩላቸውም። አነሁ ለም ያዕዚም ዓላ ኢቃመቲ አክተረ ሚን አርባዓቲ አያም፣ ከአራት ቀን በላይ ለመቆየት እንዳልቆረጡ ቁርጥ ሀሳብ እንዳልወሰዱ ምንም አላሉም። ወሆ ያዕለሙ አነሁም የክተዱነ ቢሂ ፊ ሰላቲ፣ በስግደታቸው በእሳቸው እንደሚከተሉ ነቢዩ ጠንቅቆ ያውቁ ነበር። ወየተአሰውነ ቢሂ ፊ ቀስሪሃ፣ በማሳጠራቸው እሳቸው እንደሚከተሉ ይረዳሉ። ፊ ሙደት ኢቃመትሂ፣ በቆዩበት ዘመን ልክ። ፈለም የቁል ለሁም ሐርፈ ዋሒደ፣ አንድንም ንግግር አልተናገሯቸውም። ላ ተቅሱሩ ፈውቀ ኢቃመቲ አርባዓቲ ለያሊን፣ ከአራት ሌሊቶች በተጨማሪ ከቆያችሁ አታሳጥሩ የሚል ትንፍሽ አላሉም። ወበያኑ ሃዛ ሚን አህም ሚን ሙሂማት፣ ይህን ጉዳይ ደግሞ ማብራራት በጣም መብራራት አለባቸው ተብለው ከሚታሰቡ ነጥቦች አንዱ ነው። ይሄ የሰላት ጉዳይ ስለሆነ ቢሆን ኖረ ያብራሩት ነበር ነው። ወከዛሊከ እክትዳኡ ሰሓበቲ ቢሂ ባዕደ፣ ከእሳቸው በኋላ ያሉ ባልደረቦቻቸውም የእሳቸውን ፈለግ መከተላቸው። ወለም የቁሉ ሊመን ሰላ ማዓሁም ሸይአ ሚን ዛሊክ፣ ከእሳቸው ጋር ለሰገደው ሰው ምንም አለማለታቸው። ይሄ እንግዲህ ያው ይሄን ሸርጥ ውድቅ ያደርገዋል ማለት ነው። ኢማሙ አሕመድ ባልደረቦች ያስቀመጡትን ሸርጥ ውድቅ ያደርገዋል ነው። ወቃለ ማሊኩን፣ ወደ ሌላው ገቡ። ማሊክ አሉ፣ ወሻፊዕዩ ሻፊዕይም አሉ፣ ኢዛ ነዋ ኢቃመተ አክሰረ ሚን አርባዓቲ አያም፣ ከአራት ቀን በላይ መቆየትን ከነየተ አተመ ይሙላ ብለዋል። ወኢነዋ ዱነሃ ቀሰር፣ ከአራት ቀን በታች ነው የምቆየው ካለ ደግሞ ያሳጥር ብለዋል። ወካለ አቡ ሐኒፋ፣ አቡ ሐኒፋ ደግሞ አሉ ኢነዋ ኢቃመተ 15 የውመን፣ 15 ቀን መቀመጥን ከነየተ አተመ ይሙላ ብለዋል። ወኢነዋ ዱነሃ፣ ከ15 ቀን ወደታች 14 ቀን 13 ቀን 2 ቀን ቢነይት ያሳጥር ብለዋል። ወሆ መዝሃቡ ለይስ ብኑ ሳዕድን፣ የለይስ ብኑ ሳዕድ አቋምም ይሄው የአቡ ሐኒፋ አቋም ነው አሉ። ወሩየ ዐን ሰላሰት ሚን አሰሓባ ዑመር ወብኑሁ ወብኑ ዓባስ፣ ከሶስት ሰሓቦችም ተወርቷል። ከዑመር ከብነ ዑመርና ከልጃቸው ከብኑ ዓባስ ተወርቷል። ይሄ ወሬ ማለት ነው። ወቃለ ሰዒድ ልሙሰየብ ኢዛ አቀምተ አርባዓን፣ አራትን ቀን ከቆየህ ፈሰሊ አርባዓን፣ አራት ረክዓ አድርገህ ስገድ የሚል ደግሞ ከሰዒድ ልሙሰየብ ተገኝተዋል ነው። ትልቅ ታቢዒ ናቸው። ወአንሁ እንዲሁ ከሳቸው ከሰዒድ ልሙሰየብ ከቀውሊ አቢ ሐኒፈተ ረሒመሁላህ ልክ እንደ አቡ ሐኒፋ ንግግርም ተገኝቷል። ወቃለ ዓልይ ብኑ አቢ ጣሊብ፣ ዓልይ ብኑ አቢ ጣሊብ ረዲየላሁ አንሁ ኢን አቃመ ዓሽረን አተመ፣ 10 ቀን ከሞላ ይሙላ ብለዋል። ወሁወ ሪዋየቱን ዓን ብኒ ዓባስ፣ ከብኑ ዓባስም ተዘግቧል ይሄው አቋም። ወቃለ አልሐሰኑ ሐሰን አሉ የቅስሩ ያሳጥር ማለም የቅድም መስረን ሚስረን አው መስረን ከተማ እስካልገባ ድረስ ማነው አገሩ ማለት ነው። ወቃለት ዓኢሸቱ የቅስሩ ዓኢሻ ያሳጥር ብላ ማለም የዶዕ ዛደ ወልመዛድ እንግዲህ እቃዎቹን እስካላኖረ ድረስ እስካልተረጋጋ ድረስ ማለት ነው። ማለም የዶዕ ዛደ ወልመዛድ ማለት እቃዎቹን እርኮቱን ወይንም ስንቁን እስካላስቀመጠ ማለት ያው እስካልተረጋጋ ድረስ ማለት ነው። ወልአኢመቱ ልአርባዓ አራቶቹም አኢማዎች ሪድዋኑላሂ ዓለይህ ሙተፊቁነ ተስማምተዋል ዓላ አነሁ ኢዛ አቃመ ሊሓጃ ለጉዳይ ከቆየ የንተዚሩ ቀዳእሃ ቀዳእ መውጣትን መፈጸሙን ማለት ነው። እያሰበ የቁሉ ይላል አልየውመ አኽሩጅ ገደን አኽሩጅ ዛሬ እወጣለሁ ነገ እወጣለሁ እያለ ቢቆይ ፈኢነሁ የቅስሩ አበዳ ሁልጊዜ ማሳጠር ይችላል ብለዋል። ኢለ ሻፍዒ ሻፍዒ ሲቀሩ ፊ አሓድ ቀውለይሂ ከሁለት ንግግሮቻቸው በአንዱ ንግግር ይሄንን አልተስማሙበትም።
ፈኢነሁ የቅስሩ ዒንደሁ ኢላ ሰብዓቲ ዓሸር እስከ 17 ቀን ድረስ ነው። ዛሬ ነገ እያለ የሚቆይ ከሆነ እስከ 17 ቀን ድረስ ብቻ ነው የሚሆንለት። አው ሰማንየተ ዓሸረ የውመን ወይንም እስከ 18 ቀን ብቻ ነው ይላሉ። ወላ የቅስሩ ባዕዳ ከዚህ በኋላ ዛሬ ነገ ቢልም አይሆንም ይሙላ ይላሉ። ወቀት ቃለ ኢብኑል ሙንዚር ፊ ኢሽራፊ ኢብኑል ሙንዚር ኢሽራፍ ውስጥ እንዲህ አሉ። አጅማዕ አህሉል ዒልሚ የእውቀት ባለቤቶች ተሰባስበውበታል። አነ ሊልሙሳፊሪ ለወሰንተኛ አንየቅስረ ሊያሳጥር ማለም ዩጅምዕ የካመተን መቀመጠን እስካልነየተ ድረስ ወኢን አተ ዓለይህ ሲኑን አመታት እንኳን ቢያልፉት ማለት ነው። እንግዲህ በዚህ መልኩ በምን ያክል ማሳጠር ይችላል፣ ከየት ጀምሮ እስከ የት ድረስ የሚለውን በዚህ መልኩ ሰፋ አድርገው ኢብኑል ቀይም አልጀውዚ ተንትነውልናል። የእሳቸው አቋምም ጥሩ ይመስላል። ያው እስካልለየተ ድረስ የፈለገውን ዓመታት መቆየቱ ያው የነቢዩም የሰሓቦቹም ተግባር መሆኑ ይሄ የተሻለ መስሎ ይታያል ነው። አምስተኛው ሰላቱ ተጠውዒ ፊ ሰፈር፣ በሰፈር ላይ እያለ አንድ ግለሰብ ትርፍ ስግደቶችን መስገዱ እንዴት ይታያል? ዘሀበ አልጅምሁሩ ሚን አልዑለማ ከዑለማ አብዛኛዎቹ ጭፍሮች ሄደዋል። ኢላ ዓደሚ ከራሃቲ ነፍሊ ሱና መስገድ አይጠላም ወደ ማለት ሊመን የቅስሩ ሰላተ ፊ ሰፈር በሰፈር ሰላትን አሳጥሮ ለሚሰግድ ሰው ላፈርቀ በይነ ሱነን ራቲባ ወገይሪሃ ራቲባ በሆኑ መደበኛ በሆኑ ሱናዎችና በሌሎች ሱናዎችም ላይ ምንም ልዩነት የለም፣ ሁሉንም መስገድ ይችላል ብለዋል። فعند البخاري ومسلم أن النبي صلى الله عليه وسلم اغتسل في بيت أم هاني بأم هاني بيت يوم فتح مكة مكة تكفت أمت أبو وصلى ثمان ركعات سمنت ركعات شنم سجدوا والو እንግዲ ያው ማንኛውንም ሱና በሰፈር እያለ ሰውየው መስገድ እንደሚችል ነው የሚያሳየው። እሳቸው ያኔ መዲና ነበሩ። ከመዲና ፈትሑል መካ ሄደው ነው እንግዲህ ሙሳፊር ናቸው ማለት ነው። ወዓን ኢብኒ ዑመር አነሁ ሰለላሁ ዐለይሂ ወሰለም ካነ ዩሰቢሑ ዐላ ዘህሪ ራሒለቲ በእንትናቸው ጀርባ ላይ ሆነው በእንስሳቸው ጀርባ ላይ ሆነው ሱናን ይሰግዱ ነበረ ብለዋል። ሐይሱ ካነ ወጅሁ ፊታቸው ወደ ዞረበት አቅጣጫ ሆነው ዩሚኡ ቢረእሲ በራሳቸው እየጠቀሱ وقال الحسن حسن قالوا كان اصحاب رسول الله صلى الله عليه وسلم የነብዩ ባልደረቦች ነበሩ يسافرون سفر يوتو ነበሩ فيتطوعون قبل المكتوبه وبعدها كواجب سجدت بفيتنا كواجب سجدت በኋላ ሱናን ይሰግዱ ነበር አሉ። وير ابن عمر ابن عمرم እንዲሁ አቋማቸው ነው غيره ሌሎችም انه لا يشرع التطوع مع الفريضه ከግዴታ ስግደቶች ጋር ሌሎች ትርፍ የሆኑ ወይንም ሱና የሆኑ ስግደቶችን መስገድ ህጋዊ አይደለም ብለው ኢብኑ ዑመርና ሌሎችም ይማጎታሉ። ላ ቀብለሃ ወላ ባዕድሃ ቀብልያም ባዕድያም ማለት ነው። ኢላ ሚን ጀውፊ ሌይሊ የሌሊ ሰላት ሲቀር ይላሉ፣ የሌሊ ሰላትስ ይሰገዳል ይላሉ። ወረአ ቀውመን ዩሰቢሑነ ባዕደ ሰላህ ከሰላት በኋላ ሱናት ይሰግዱ ሰዎችን አዩቸው ኢብኑ ዑመር። ፈቃለ አሉ፣ ለው ኩንቱ ሙሰቢሐን ሱናን ብሰግድ ኖሮ ለአትመምቱ ሶላቲ ሶላቴን ሞልቼ ሰግድ ነበር፣ አሳጥሬ ሳይሆን ሞልቼ ሰግድ ነበር አሉ። የብነ አኺ አንተ የወንድሜ ልጅ ሆይ አሉት። ሰሒብቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩ ጋር ተጎዳኝቻለሁ፣ ጓደኛ ሁኜ ብዙ መንገዶችን ሄጃለሁ። ፈለም የዚድ ዐላ ረክዓተይኒ ከሁለት ረክዓ አልጨመሩም ሐታ ቀበደሁ አላሁ ተዓላ አላህ ወደ ረፊቅ አልአዕላ እስከወሰዳቸው ድረስ። ወሰሒብቱ አባ በክሪን ፈለም የዚድ ዐላ ረክዓተይኒ ወዘከረ ዑመረ ወዑስማን አቡበክርም ጋ እንዲሁ ዑመርም ጋ ዑስማንም ጋ አብሬ ኖር ያለሁ ከሁለት ረክዓ አልጨመሩም አሉና ወቃለ አሉ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የሚለውን የቁርአን አንቀጽ አነበቡ። በመልእክተኛውም መልካም የሆነን መከተል አለላችሁ ይኋሉ። ሱረቱል አሕዛብ ቁጥር 21 ላይ ያለውን ረዋሁ አልቡኻሪዩ። ይህን ሐዲስ እንግዲህ ኢማሙ አልቡኻሪ ዘግበውታል። ወጀመዐ እብኑ ቁዳማ እብኑ ቁዳማ እንግዲህ ይህንን ሐሳብ ለማስታረቅ ሞክረዋል። በይነማ ዘከረሁ አልሐሰኑ ወበይነማ ዘከረሁ እብኑ ዑመር እንግዲህ ሐሰን የዘገቡ አይሚን በይነማ ዘከረሁ አልሐሰኑ አው ሐሰን የዘገቡት ከላይ አለ። እሙሃኒ ቤት ነቢዩ ዓለይሂ ሰላቱ ወሰላም ስምንት ሰላት መስገዳቸው ተቀምጧል። ይህም ቡኻሪ ዘንድ ያለ ሐዲስ ነው። እንዳየ ነው ሐሰን ምን ብለዋል? ካነ አስሓቡ ረሱል ሰለም ዩሳፊሩነ ፈየተጠወዑነ ቀብለ አልመክቱበት ወበዕድሃ ብለው ዘግተዋል። ሱና ይሰግዱ እንደነበረ አሳይተዋል።
ኢብኑ ዑመር ደግሞ ከታች በፍጹም የለም፣ ነቢዩን ብዙ ጊዜ ሄጃለሁ፣ አቡበከርም ጋር ሄጃለሁ፣ ሱና ሲሰግዱ አይቼ አላቅም፣ ከዋጅብ በላይ አይሰገድም ሙሳፊር ለሆነ ሰው የሚለው ሁለቱ በጣም አራምባና ቆቦ ነው። ያው ሁለቱም በጣም ኔጌቲቭ እንትን ነው፣ የሚጣረስ ነገር ነው ዛሂሩና። ኢብኑ ቁዳማ ቢሆኑ ግን መጀመሪያ ሀዲሶች ሲጣሉብን ሲጋጩብን ወደ ማስታረቁ ነው የሚካሄደው፣ ወደ ሌላ ሀሳብ ከመገባቱ በፊት እና ኢብኑ ቁዳማ በዚህ መልኩ አስታርቀውታል ነው ቢአነ ሐዲስ አልሐሰን የዱሉ ዓላ አነሁ ላ በእሰ ቢፊዕሊሃ ማለት ነው አሉ። የሐሰን ሐዲስ ይሰግዱ ነበር ሰሓቦች፣ ነቢዩም ይሰግዱ ነበር ማለታቸው በመስገዱ ችግር የለውም አንድ ሰው ማለት ነው። ወሐዲስ እብኑ ዑመር የዱሉ ዓላ አነሁ ላ በእሰ ቢተርኪሃ፣ የእብኑ ዑመር ሐዲስ ደግሞ ባይሰገድም ችግር የለውም ለማለት ነው ብለው እብኑ ቁዳማ ቆንጆ አድርገው አስታርቀውታል ማለት ነው። ስለዚህ ሙሳፊር የሆነ ሰው ዋጅብ ሶላቱን ብቻ ሰግዶ መተው ይችላል። አይ ከዋጅብ ሶላቱም ሱና ልጨምር ብሎ መጨመር ይችላል። ሁለቱም የቡኻሪ ዘገባ ነው። ሁለቱም ጠንካራ ሐዲስ ስለሆነ አንዱን ጥለን አንዱን አንጠልጥለን የምንሄደው ነገር አይደለም። ሁሉም ሰው የፈለገውን መከተል ይችላል ነው። ስድስተኛው ነጥብ አሰፈሩ የውመል ጁሙዓ፣ የጁሙዓ ቀን መንገድ መውጣት እንዴት ይታያል? ላበእሰ ቢሰፈሪ የውሚል ጁሙዓ፣ የጁሙዓ ዕለት ሰፈር መውጣት ችግር የለው። ማለም ተሕዱር ሰላ ሰላት ጊዜዋ እስካልገባ ድረስ ፈቀድ ሰሚዐ ዑመሩ ረጁለን፣ ዑመር አንድን ሰው ሰምተዋል። የቁሉ ሲል ለውላ አነል የውመ የውሙ ጁሙዓትን ለኸረጅቱ፣ የዛሬው ቀን ጁሙዓ ቀን ባይሆን ኖሮ መንገድ ወጣ ነበር ሲል ሰሙት። ፈቃለ ዑመሩ፣ ዑመር አሉት እኽሩጅ ውጣ፣ ፈኢነል ጁሙዓተ ጁሙዓ እኮ ላተሕቢሱ ዓን ሰፈሪ ከመንገድ አታቀብም መውጣት ትችላለህ ብለውታል። ወሰፈረ አቡ ዑበይደተ የውመል ጁሙዓ፣ አቡ ዑበይዳም የጁሙዓ ዕለት መንገድ ወጥተዋል። ወለም የንተዚር ሰላ ሰላት እስከምትሰገድ ድረስ አልጠበቁም ነበረ። ወአራደ ዙህርዩ አሰፈረ ደሕወተ የውሚል ጁሙዓ፣ ዙህሪ የጁሙዓ ቀን ረፋድ ሰዓት ላይ መንገድ መውጣትን አሰቡ። ፈቂለ ለሁ ተባሉ፣ ፊዛሊከ በዚህ ጉዳይ ፈቃለ አላቸው፣ ኢነ ነቢየ ሰለላሁ ዐለይሂ ወሰለም ነቢዩ እኮ ሳፈረ የውመል ጁሙዓ የጁሙዓ ቀን ሰፈር ወጥተዋል። ማለት በዚህ ቀን ለምንድን ነው የምትወጣው? ይጠላል አይደለም እንዴ ሲሏቸው፣ አይ ነቢዩ እኮ በዚህ ቀን ሰፈር ወጥተዋል፣ ምንም ችግር የለውም ብለው ዙህሪ መለሱላቸው ነው። እንግዲህ በሰፈር ሰላት ማሳጠር ይሄንን ይመስላል። በቀጣይ አልጀምዑ በይነ ሰላተይን፣ በሁለት ሰላቶች መካከል በሰፈር እያለን እንዴት እንሰበስባለን የሚለውን ነጥብ እናያለን። ለዛሬ እዚሁ እናስደግፈዋለን። ፈሊላሂል ሐምድ።